አምላክ የተባረከ ይሁን። እንግዲህ ዛሬ ደግሞ እጄም እንዲያወራ እግዚአብሔር ስለፈቀደልኝ ጌታ ነው ባርካለሁ። ቀደም እቺኛዋን ሰሜ ያደረገልኝ ጣሊያን ሀገር ሰው በእጁም ያወራል አለኝ። እና አንዱ ስረኛ እስር ቤት ታስሮ ቀርቦ ምን ሆነ ነው ዳኛው ሲጠይቅህ ማትመልሰው ሲባል አለ እጄን አስሮኝ በምን ልመልስ አለ። እና አንዳንድ ጊዜ እጅ ሲያወራ ነገሩ የሚገለጥበት አቅም በእናንተ ጋር ስሜት ሊፈጠር እንደሚችል አስባለሁ። በእርግጥ የእግዚአብሔር ቃል እውነትና መንፈስ ነው፣ በልብ ነው የሚሰማው። አእምሮ ሲሰማው ልብ ጋር ካላደረሰላችሁ በመጣበት እውነትና በመጣበት ዓላማ ሊጠቅማችሁ እንደማይችል አስባለሁ። ይሄ ከመጽሐፎች አንዱ መጽሐፍ አይደለም፣ ታውቃላችሁ አይደለም? የእግዚአብሔር ሕያው መንፈስ አስቦና አቅዶ ለትውልዱ ዶክመንት ስላዘጋጀ እስትንፋስ ያለበት እግዚአብሔር በዚህ ውስጥ የሚገለጥበት ያው ቃል ነው። እግዚአብሔር ራሱን ከገለጠባቸው ስፔሻል ሪቪሌሽኖች መካከል የእግዚአብሔር ቃል አንደኛው ነው። ስለዚህ ይህንን ስታነቡ ሌሎች መጽሐፎች አነቃቂ መጽሐፎች እንዳነበባችሁ ከዚህ ስትሰሙ አነቃቂ ነገሮችን እንደምትሰሙ አድርጋችሁ እንዳትሰሙ። ይሄ ብቸኛ እውነት ነው። ይሄ ዘ አልቲሜት ትሩዝ ነው። ይሄ ያለው ነው እውነት፣ ይሄ ውሸት ያደረገው ውሸት ነው። ይሄ ያጸናው ይጸናል፣ ይሄ ያዋረደው የተዋረደ ነው። ስለዚህ መለኪያ አድርጎ በምድራችን ላይ ለቤተ ክርስቲያን የሰጠው ነገር የእግዚአብሔር ሕያው ቃል ነው። ስለዚህ በመንፈስና በእውነት ሲነገር በእውነት ደግሞ በመንፈስም እንድትሰሙ ያስፈልጋል። እንግዲህ የተወሰኑ ጊዜያቶችን እየተማርን የመጣ ነው የእግዚአብሔር ሐሳብ አለ። ያም እግዚአብሔር ጥያቄ አለው። ሰዎችን ኮሚኒኬት ያደረገበት መንገዶች መካከል አንደኛው መንገድ የጥያቄ መንገድ ነው። እግዚአብሔር ሲጠይቅ የሚጠይቅበት ዓላማው ነገሩን ስለማያውቅ ሳይሆን ነገሩን ለሰዎች ሊገልጥበት በወደደበት መንገድ አንድ የእግዚአብሔር የአስተምህሮቱ መንገድ ወደ እውቀት የማምጣቱ መንገድ ጥያቄ መጠየቅ ነው። ስለዚህ ዘፍጥረት ምዕራፍ 3 ላይ ጥያቄ ጠይቋል። ረጅም 7 ተከታታይ ትምህርት ተምረናል። በዛ ላይ የተወሰኑ ነገሮችን እያብራራን ዛሬ ደግሞ ዛሬ 3 ሳምንት ጀምሮ ምዕራፍ 4 ላይ ቃየንን የጠየቀውን ጥያቄ አንስተን እያወራን ነበረ። እና የመጀመሪያው ስንነጋገር ፊት ለምን ጠቆረ የሚል እግዚአብሔር ቃየንን ኢንካውንተር ሊያደርገው የፈለገበት ሊያድነው የፈለገበት ቃየን እውቅና ሊሰጠው ለስሜቱ እውቅና ሊሰጠው የፈለገበትን መንገድ ተመልክተናል። ለምን ጠቆረ ብሎ ፊቱን ያጠቆረበትን ነገር በተወሰኑ መልኩ ተነጋግረን ነበረ። ዛሬም እዛችው ምዕራፍ ውስጥ ነው እዛችው ፓራግራፍ ውስጥ ነው የምንቆየው። ተቀባይነትን ማግኘት የሚል ነው። መልካም ብታደርግ ተቀባይነትን አታገኝምን ብሎ ነው ያለው። ለምን ፊት ጠቆረ ካለ በኋላ መልካም ግን ብታደርግ እኔ አልቀበልህም ምን ብሎ እግዚአብሔር ያልተቀበልኩበትን ምክንያት ብሎ ይገልጥለታል፣ ለቃየን ያወራለታል። ስለዚህ ዛሬ በዚህ ጥያቄ ውስጥ ተቀባይነት ማግኘት የሚል ሐሳብ እንነጋገራለን። እግዚአብሔር ታውቃላችሁ ሁላችንንም የተቀበለበት መንገድ በቤተ ክርስቲያን እንድንገኝ የተቀበለበት ብቸኛው መንገድ በክርስቶስ ኢየሱስ የኔና የእናንተ ሥራ ስለተሰራ ነው። ታውቃላችሁ በክርስቶስ ኢየሱስ እግዚአብሔር አብ ለራሱ ክብር ተቀብሎናል ይላል። ስለዚህ እንደውም ይላል እናንተም እርስ በርሳችሁ በዚሁ መንገድ በክርስቶስ ሰዎችን ምን በሉ ይላል ተቀበሉ ይላል። እግዚአብሔር ታዲያ በክርስቶስ ከተቀበለን በኋላ በክርስቶስ ሰዎችን የተቀበለበትን እውነት በወንጌላቶች ውስጥ በሐዋርያቶቹ መልእክት ውስጥ ሲገልጥ እንዴት ብሎ ነው የገለጠው? ቲቶ 2 ላይ ሲመጣ እግዚአብሔር አንድ ነገር አስቧል ነው የሚለን። መልካም የሚያደርገውን አንድ ትውልድ ለራሱ ማዘጋጀት ፈልጎ ይላል። ሰውን ሲቀበል እግዚአብሔር እስከነ ድካሙ ይቀበለዋል እንጂ እስከነ ድካሙ ሊያኖረው ግን አይፈልግም። ምክንያቱ ምንድነው ሲባል ማንንም በክርስቶስ ተቀብሎ ሲያስጀምር ሰውየውን የተቀበለበትን ምክንያት ሲያስቀጥለው ምን ብሎ ነው ያደርገው? አንተን የተቀበልኩበት ምክንያት አንድ መልካም የሚያደርግ ኮሚኒቲ መልካም የሚያደርግ ኮሚኒቲ ፈልጌ ነው የሚል ልብ ሐሳብ ዓላማ ያለው ነው ይለናል። ልክ በዛ ፐርፐስ ኢየሱስ ምን አደረገ ይላል? ራሱን
አሳልፎ በመስቀል ላይ ሰጠ ነው የሚለን። ስለዚህ የኢየሱስ ክርስቶስ ሞት ዓላማ ሰዎች በጎ የሚያደርጉ እግዚአብሔርን በድርጊታቸው የሚወክሉ ሆነው በምድር ላይ እንዲመላለሱ ነው እንጂ አንድ ሃይማኖት መፍጠር፣ አንድ ኮሚኒቲ መፍጠር፣ አንድ ኢየሱስ ጌታ ነው የሚሉ መዝሙር የሚዘምሩ በልሳን የሚጸልዩ የሆኑ ማህበር መፍጠር አይደለም። ከኃጢአት ነፃ የወጣ ያሸነፈ በጎ የሆነውን ነገር ለማድረግ የተዘጋጀና የሚቀና ቅናቱ በጎ ማድረግ የሆነ አንድ ኮሚኒቲ ፈልጌ አለ ኢየሱስ ራሴን አሳልፌ ምን ብያለሁ አለ። ስለዚህ ማንም ሰው ኢንቨስት ሲያደርግ ሪተርን እንደሚጠብቅ እግዚአብሔር ልጁን ዘርቶ ልጅ ማጨር ነው የፈለገው። የልጁ መልክ ደግሞ በቲቶ ምዕራፍ 2 ከቁጥር 10 ጀምሮ ስታዩ መልካም ለማድረግ የሚቀና ትውልድ ነው ያለን። መልካም ለማድረግ የሚቀና ትውልድ ነው ያለን። ስለዚህ አሁን ለቃይን መጥቶ እግዚአብሔር የጠየቀውን ጥያቄ በተወሰኑ መልኩ ስትረዱ በወንጌል ብርሃን ውስጥ እኛ የተፈለግንበትን የመለኮትን ሐሳብ ከመጀመሪያም የነበረ እንደሆነ በግልጥ የምናይበት ሐሳብ ይሆንልናል ብዬ አስባለሁኝ። ስለዚህ ይህንን ቴክስቱን ያመጣልናል። ቴክስቱም ይላል ከቁጥር 1 ጀምሮ መደበኛ ትርጉም ነው ማነበው፣ አዲሱን መደበኛ ትርጉም ማለት ነው፣ ወይም በእንግሊዘኛ NIV ማለት ነው። አዳምም ሚስቱን ሔዋንን ተገናኛት፣ እርሷም ጸነሰች፣ ቃየንን ወለደች፣ በእግዚአብሔርም እርዳታ ወንድ ልጅ አገኘው አለች። ደግሞም ወንድሙን አቤልን ወለደች። አቤል የበግረኛ ቃየንም አራሽ ነበረ። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየንና በመስዋዕቱ ግን አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ ይላል። እግዚአብሔርም አምላክ ቃየንን እንዲህ አለው፣ ለምን ተናደድክ የሚለው ባለፈው ሳምንት ለምን ፊት ጠቆረ የሚለው ቃል ነው። ፊት መጥቆር የሚለው ቤዚካሊ ትክክለኛ ትርጉሙ ለምን አዘንክ ነው። ፊት ላይ ሐዘን አለ፣ ለምንድን ነው ሐዘንተኛ የሆንከው የሚል ጥያቄ ነው። ለምን ተናደድክ ይለዋል። ለምንስ ፊት ጠቆረ ይላል፣ ይደግመዋል። ሁለት ጊዜ ነው በጥያቄ ምልክት የሚያመጣው። ለምን ተናደድክ፣ ለምንስ ፊት ጠቆረ። መልካም ብታደርግ ተቀባይነት አታገኝምን ነው የሚለው። ሶስት ተከታታይ ጥያቄዎች ነው ቴክስቱ ላይ የምትመለከቱት። መልካም ባታደርግ ግን ኃጢአት በደጅ እያደባች ናት፣ ልታሸንፍ ትፈልጋለች፣ አንተ ግን ተቆጣጠራት ይላል። ይህንን ቴክስት ነው የምንነጋገረው። ስለዚህ እዚህ ጋ እንግዲህ ቴክስቱ ላይ እንዳያችሁት አቤል አቅርቧል። አቤል ያቀረበውን እግዚአብሔር ተቀብሏል። አቤልን ያቀረበውን ግን ሲቀበል መጽሐፍ ሲናገር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። በቃየን አልተደሰተምና ነው የሚለን፣ ደስ አላሰኘውምና። ለምንድን ነው በቃየን ደስ ያልተሰኘው? ያቀረበው ነገር ተቀባይነት የሌለው ነገር ስለሆነ ነው ወይስ እግዚአብሔር ሌላ ርዕስ ነበረው? በዚህ ውስጥ ሌላ የተመለከተው ነገር ነበረ ብላችሁ ታያላችሁ። ግልጽ ነው መጽሐፉ ሲናገር ምን ብሏል? ወደ አቤልና ወደ መስዋዕቱ። ላስት ታይም ስንነጋገር ምን ብለናል? እግዚአብሔር ከማንም ምንጭ የሆነ ነገር ሲቀበል የሚቀበለው በመጀመሪያ ግለሰቡን ከተቀበለ ነው፣ ሰውየውን ከተቀበለ ነው። በአዲስ ኪዳን ውስጥ አምልኮና ጸሎትን ከሚከለክሉ ነገሮች መካከል የሰዎች የህይወት ባህሪ ነው፣ የሰዎች የኑሮ መንገድ ነው፣ የሰዎች የህይወት እሳቤ ነው፣ የሰዎች መውጣትና መግባታቸው ላይ ያላቸው የህይወታቸው አይነት ነው ይላል። አንዳንድ ሰው እንደፈለገ ሆኖ ለእግዚአብሔር ደግሞ እግረ መንገዱን የሆነ ነገር ሊያቀርብለት የሚፈልግ ሰው አለ። ትላንትናው ምንም የማይመስለው እኔ ስለ ትላንትና ኑሯችሁ እንድታስቡ አይደለም። እግዚአብሔር ግን እዚህ ጋር ስትመለከቱት መራጭ አምላክ ሆኖ ነው ያለው እንጂ እንደ ባጣ ቆየኝ ማለት እንደ ሰው የፈለገውን አድርጎ መጥቶ እንካ ሲለው ቅብል የሚያደርግ አይደለም። እግዚአብሔር ንጉስ ነው ወዳጆቼ፣ ንጉስ ነው፣ ሉዓላዊ ነው። እግዚአብሔር በሚያስፈራ ብርሃን ውስጥ የሚኖር ነው፣ ትልቅ አምላክ ነው። ስለዚህ መጣና እግዚአብሔር በምዕራፍ 4 ላይ ሲመጣ የሚመርጥ አምላክ ሆኖ ነው ራሱን የገለጠው። እመርጣለሁ አለ፣ የምቀበለውንና የማልቀበለውን አውቃለሁ አለ። የመጣልኝን ሁሉ አክሴፕት ማድረግ አይደለም አለ። ተቀበልኩት ያለው ሁሉ እንዳለ አልተቀበልኩትም ያለው አለ። ደስ ብሎኛል ያለው ሁሉ እንዳለ ደስ አልተሰኘሁበትም ያለው ነገር አለ ይላል። ስለዚህ እግዚአብሔርን ስናስብ በዚህ መነጽር ማሰብ በህይወታችሁ ከእግዚአብሔር ጋር ላለ ግንኙነት የሚጠቅም ነው። ምክንያቱም እግዚአብሔር ምን ስለሆነ? የሚመርጥ
አምላክ ስለሆነ ልጅ አሁን የምታመጡለትን ነገር ብቻ ሳይሆን ያመጣችሁበትን ህይወት እግዚአብሔር የሚመርጠው ህይወት ነው ወይ የሚለው ነገር ያኛው ነው ማተር የሚያደርገው ያኛው ነገር ነው ዋና ነገር ልጅ እግዚአብሔርን ስትመለከቱት እመርጣለሁ አለና የመጀመሪያ ምን አለ ወደ አቤልና ወደማ ስለዚህ እግዚአብሔር ሰውየውን አይቶ ኢንተረስትድ ካልሆነበት ወደ መስዋዕቱ እንደማይመለከት ነው የነገረን አልተደሰተም ነው የሚለው ቃየንን አየውና አልተደሰተበትም ነው የሚለው አሁን ይሄ የአቤል ተቀባይነት ማግኘትና የቃየል ተቀባይነት ማጣት በቃየል ላይ የፈጠረበት አንድ ስሜት አለ ነው ስለዚህ ያንን ስሜት እግዚአብሔር ዲል ለማድረግ ነው ይሄንን አሁን የተነጋገርነውን ርስ ያነሳበት ምን አለው ቃየንን በአቤል ተቀባይነት በሱ መቀበል ተቀባይነት ማጣት ውስጥ ለቃየል የተሰማውን ስሜት የሚቀጥለውን ድርጊት ሊፈጥርበት ስለሚችል እግዚአብሔር መጣና አንድ ጥያቄ ጠየቀው ለምንድነው ሐዘንተኛ የሆንከው አለው ለምንድነው ፊትህ የጠቆረው አለው ለምን ተናደድክ አለው እኔ ስላልተቀበልኩ ለምን ተናደድክ አለው አሁን ቃየል እግዚአብሔር አልተቀበለውም የሚለውን ነገር ከእግዚአብሔር ጋር መጨረስ አልፈለገም ማለት አሁን ቃየንን እግዚአብሔር አልተቀበለውም እግዚአብሔር ቃየን ከማጋ ነበር መጨረስ የነበረበት ከራሱ ከእግዚአብሔር ጋር አቤል አይደለም ያልተቀበለው የአቤልማ እኮ ወንድም ነው ወደ ሜዳ እኮ ነው ሲል የሚቀጥለው ቴክስት ላይ እኮ አቤል እኮ ቃየንን እንደሚያምነው መጣቆ ጫዋታ ሲጠራ አብሮት ሄዳል ስለዚህ ቃየንን አቤል አልተቀበለውም የሚል አትሁን ቃየንን ያልተቀበለው እግዚአብሔር ነው የሚለው ወንድሙ ሊቀበለው ይችላል እግዚአብሔር ግን አልተቀበለውም ብሎ ነው ያስቀመጠልን እግዚአብሔር መጥቶ በአቤል ተቀባይነት ውስጥና የቃየንን ሪጀክት ማድረግ ውስጥ በቃየን ላይ የተፈጠረውን ስሜት ዲል ማድረግ ፈልጓል። አንዳንድ ጊዜ በህይወታችሁ ስሜታችሁ ላይ ሲደርስላችሁ ዕውቀታችሁ ላይ ሲደርስላችሁ እግዚአብሔር የራራበትን ርራሄ ለማስተዋል ቀላል ይሆንላችኋል። አንዳንዶች የተጎዱበት ጉዳት እግዚአብሔር ማለዳ ላይ ስላልመከራቸው አይደለም ምክሩን ስለናቁ ነው ምናልባት ለሁላችን እየመጣ በደጃችን የሚያደባውን ነገር ነግሮ ሊሆን ይችላል ለደጃችን ላይ የሚያደባው ነገር ላይ እኛ ያልወሰድነው እርምጃ ነገሩ እኛ ላይ እርምጃ እንዲወስድ አድርጎት ሊሆን ይችላል ለዚህ እግዚአብሔር መጥቶ ቃየንን እየነገረ ያለው ምንድነው ይሄ አንተ ጋር የተፈጠረው ስሜት የሚጎዳበት አቤል አይደለም አንተ ነህ አለው ይህንን ማስተዋል በህይወታችሁ ይጠቅማችኋል። አንዳንድ ጊዜ በህይወታችሁ ክፉ ማድረግ ክፉ ያደረጋችሁበትን ሰው ይጎዳል ብላችሁ ካሰባችሁ ተሳሳታላችሁ። ለዚህ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ከሰጣቸው ትምህርቶች መካከል አንድ ሰው በጥፊ ሲመታ ምን በለው ነው ያለው? ቀኝን በጥፊ ሲመታ ምን በለው አለ? ግራህን አስደግሙ። ለምን ነው የምታስደግመው? ጠቡ እንዲያልቅ ነው ባይዘ። ማለት በቃ ይያልቃል እዛጋ። ምክንያቱም ቀጥሎ ለሰውየው ላይ የሚደረጉት ድርጊት የድርጊት ውጤት ነው። አሁን ግን ቀኝን ለሚመጣ ሰው ያንተ ቀኙን ብትመታውስ ሁለታችሁም የድርጊቱ ተጠያቂ ነው የምትሆኑት። ስለዚህ አንተን ከድርጊት ነፃ የሚያወጣ ምን አርገ ነው? አንተ ቀኙን እንዳትመታ በመምከር ነው። ስለዚህ እግዚአብሔር አሁን ቆሞ ጧ ጧ ጧ እያሉ እንዳይቀጥሉ እየተጠፋጠፉ እንዳይቀጥሉ ምን አለ? ቀኝን ሲመታ ለማስጨረስ ከፈለግ ግራን አስመታውና ከዛ በኋላ ይደግምህም አለ። የሚቀጥለው ድርጊት የኔ ድርጊት ይሆናል አለ። አይገርምም? ስለዚህ መጣና ቃየን በአቤል ላይ ያሰበውን እሳቤ እግዚአብሔር ሊያስቆም ስለፈለገ ሊያስቆም ብቻ ሳይሆን በሚቀጥለው ውስጥ ተቀባይነት የሚያገኝበትንም ነገር ሊመክረው ስለፈለገ መጣና ለምን ተናደድክ አለው? ለምን ፊት ጠቆረ አለው? ምንድነው ስሜትህ አለው? እግዚአብሔር ሁሉ ጊዜ ተቀላችሁ ከመስዋዕቱ በፊት የሚቀበለው ሰውየውን ነው። ለምን ፊት ተጠቆረ አለው? ሐዋ ሮሜ ምዕራፍ 12 ላይ በግልጥ የነገረን የአዲስ ኪዳን አማኞች ድርጊት አለ። ላንብብላችሁ። በአዲሱ ኪዳንም ቢሆን ከየትኛውም መዝሙራችን በላይ ከየትኛውም አክቲቪቲያችን በላይ እግዚአብሔር ራሳችንን ፕሬዘንት እንድናደርግለት ፈልጓል ብሎ ነው የነገረን። ላንብብላችሁ ሮሜ 12 ላይ ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ እርሱ ለአምሮ የሚመች አገልግሎታችሁ ነው አለ።
አሁን ምንድነው የጠየቀው? ሮሜ ላይ መጣና በጸጋ ስለመጽደቅ በጸጋ ደና ስለመሆን በጸጋ ጀስቲፋይድ ስለመሆን ነገረ። የጸጋውን አለው እንዴት አድርጎ በሞትና በትንሣኤ ሰውን እንዳሻገር አወራና 12ኛው ላይ ግን ሲመጣ ምን አለ? ወንድሞች ሆይ አለና አንድ ነገር በእግዚአብሔር እርራሄ ልለምናችሁ ፈልጋለሁ አለ። እሱም የምለምናችሁ ነገር ምንድን ነው አለ? ሰውነታችሁን ምን አላለ? ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ ምን እንድትሉለት? እንድታቀርቡለት አለ። ሰውነታችሁን ነው የሚለው፣ እጅ እግራችሁን፣ አእምሮ ነፍስ ሐሳባችሁን፣ እናንተን ለእግዚአብሔር ምን እንድትሉ? እግዚአብሔር አሁን ከየትኛውም ከምናቀርብለት ነገር በላይ እኛ ቀርበን የተመለከተውን ምልከታ ነው ደስታ የሚያገኝበት። ብዙ ሰው ብለናል፣ ተነጋግረናል። እሱ ህይወቱ ምንም ሊሆን ይችላል፣ የሚያደርገው ነገር ግን እንዲጓደልበት አይፈልግም። መዝሙር እንዲጓደልበት አይፈልግም። ቸርች መሄድ እንዲጓደል፣ የሆነ ነገር ማድረግ እንዲጓደል። የሰውየው ጤንነት፣ የሰውየው የህይወቱ ጤንነት ምንም ላይ መስለው ይችላል። እሱ ግን የሚያደርገው ነገር ሲከለከለው ጥያቄ በህይወቱ ላይ የሚፈጠረው። መጽሐፍ ግን መጣና ሮሜ 12 ላይ አንድ ነገር በርራሄ ልለምናችሁ ፈልጋለሁ አለ። ምንድን ነው የምትለምነው ከተባለ ጳውሎስ ራሳችሁን እኔን ራሴን አንቺን አንተን ራሳችሁን በእግዚአብሔር ፊት ቅዱስ የሆነ አይደለም የሚለው፣ ቅዱስ የሆነ ሕያው የሆነ መሥዋዕት አድርጋችሁ ታቀርቡለት ዘንድ አለ። ራሳችሁ አሁን አነሰ ወይ በቤተ ምስጋና ብቻ እንድንል አይደለም። አሁን ምስጋናው ሊበዛም ሊያንስም ይችላል። ራሳችሁን ግን ማቅረብም ይባላል። ራሳችሁን ማቅረብ፣ ራሳችሁን በእግዚአብሔር ፊት ፕሬዘንት ማድረግ፣ ያ ደግሞ አክሰፕተብል እንደሆነ እንድታውቁ የሚያደርጋችሁ ቅዱስና ሕያው ሆኖ እንደቀረበ በነገርኩበት እውቀት ውስጥ ነው ይላል። አሁን ዛሬ ዘምረናል፣ አምልከናል አይደለም? እሱን ታውትና እናንተ ራሳችሁ ይሄኛው ሕይወት በእግዚአብሔር ፊት በዝምታ ውስጥ አክሰፕተብል እንደሆነ ታስባላችሁ ወይ ነው። እጆቻችሁ ንጹህ ናቸው ወይ? እግሮቻችሁ ንጹህ ናቸው ወይ? ሰውነታችሁ ንጹህ ነው ወይ የሚለውን ነገር ጠይቁ ይላል። ታውቃላችሁ፣ ሐሳባችሁ ንጹህ ነው ወይ የሚለውን ጠይቁ ይላል። ራሳችሁን ማቅረብ ብሎ ነው የጠየቀ። ራሳችሁን ማቅረብ ይላል። ስለዚህ ልክ ከአይልም ጋር መጣና አንተ ነህ ኢምፖርታንት አለ። ከእህል ማቅረብህ አይደለም አለ፣ ከዘሩ ማቅረብህ አይደለም አለ፣ ያመጣህልኝ ነገር አይደለም አለ፣ ያመጣህልኝ ነገር አይደለም አለ። አንተ ግን ኢምፖርታንት ነህ አለ። ለምንድን ነው አንዳንድ ጊዜ አንድ አይነት መዝሙር በተለያዩ ሰዎች ውስጥ ስሜቶቻችንን ዲፍረንት የሚያደርጉት? አንዳንዱ አለ በቃ ቆሞ ነገሩን ሲያመጣ ያመጣበት ነገር ላይ እግዚአብሔር ሲያድርበት ታዩታላችሁ። ፐርሰኑን አክሴፕት ሲያደርግ እግዚአብሔር አንድ አይነት መዝሙር ውስጥ በመገኘትና ባለመገኘት ልዩነት ታዩበታላችሁ። ይገኝበታል አንዳንዱ አይገኝበትም። አንድ አይነት ጥቅስ እያነበባችሁ አንዳንዱ ንግግር ውስጥ እግዚአብሔር ይገኛል፣ አንዳንዱ አይገኝም። ይመርጣል ስላችሁ ግልጽ ነው የምላችሁ። አይደለም እግዚአብሔር ነው እንደምትሉት አይደለም ወዳጆቼ። እግዚአብሔር አምላክ ከባህሪዎቹ መካከል አንደኛው መምረጥ ነው። ይገርማችኋል፣ በጣም የሚመርጥ እግዚአብሔር ነው። ይገርማችኋል፣ እንደሆነ እንዳጣ የፈለግነው ነገር ተደርጎ እንደሚቀበል አይደለም። ማንንም ሊያስጀምር የሚፈልገው ሰውየውን መቀበል ከሚባል ነገር ነው። በቃ እስቲ ቆይ እነዛ እንትኖች እያደረጉ እኔም እቺን ነገር ላድርግለት ብትሉ ከዛ ከመሀል አያስጀምርም። ከዚህ ነው የሚጀመረው ነው የሚለው እግዚአብሔር። ከዛኛው ራስን ተቀባይነት ከማግኘት ነው የሚጀመረው ነው የሚለን። ልጅ ወዳጆቼ፣ ለዚህ ነው ለቃየል የነገረበትን እውቀት በሮሜ 12 ላይ ጳውሎስ በርራሄ የሮሜ ምዕመናንን ይጠይቃል። ምን ብሎ? ራሳችሁን ፕሬዘንት አድርጉለት ብሎ። ልጅ እግዚአብሔር ከየትኛውም ድርጊታችን በፊት መቀበል የሚፈልገው ማንን ነው ብለናል? እኛን፣ ራሳችን። እኔን ራስ ማለት ነው። ራሴ ኑሮዬ፣ ከሚስቴ ጋር ምኖረውን ኑሮ፣ ከልጆቼ ጋር ምኖረውን ኑሮ፣ ሳላገለግል፣ ጥቅስ ሳልጠቅስ፣ ሳልዘምር፣ ዳት ላይፍ ነው የምላቸው። ስወጣ ስገባ፣ ወልማርት ስገባ፣ ኮስኮ ስገባ፣ በግንኙነቴ፣ ከሰዎች ጋር ባለኝ ጨዋታ፣ ልቤ፣ ሀሳቤ፣ ሞቲቬ፣ እኔ ራሴ አክሰፕተብል ነኝ ወይ ነው። በድርጊቴ እግዚአብሔር ሲመለከተው ንጹህ ነው፣ ይሄ ሕያው ነው፣ ደስ እሰኝበታለሁ ብሎ ይወስደዋል ወይ ነው። ላይፌን ይወስደዋል ወይ ነው። ሕይወቴን ይቀበለዋል ወይ ነው ጥያቄ።
መዝሙሩ ማ መዝሙሩ ነው እኛ እኛ ቆ ተቀባብለን ያለ ነው ባይዘይ ግን እኛ እንደ ተቀባበልን እሱ ላችንን የሚቀበላል ወይ ነው ጥያቄው እ እውነት ነው እኮ እኔ አዎ ተቀባብለናል እኮ ደስ ይለናል እኮ ግን እሱ እግዚአብሔር ራሱ ሁለቱም ላይ ያቀረቡለት ሁለቱ እኮ እንደማማቾች ናቸው ልክ እንዳልኳችሁ ነው አቤል ኢኖሰንት ነው እግዚአብሔር ደግሞ በቀላለው ካላቸው ደሞች መካከል የአቤል ነው ከአቤል ደም እስከ በመቅደስ እስከ ሞተው እስከ ነብዩ ደም ቀበላ በቀላለው ብሏል የበቀል ስለ ክርስቶስ ሲመጣ ሌላ ነገር አውርቷል ግን አቤል እኮ ሜዳና ሲባል እኮ በትረስት የሚሄድ ልጅ ነው ቃየል ግለና ቃቤል ላይ እኮ ችግር የለም ባይዘይ ግን አቤልና ቃየል ላይ ግን እግዚአብሔር ምን አለ ያንተን ተቀበል ያንተን አልቀበልም አለ ለዚህ ነው ቀጥሎ መጣና አንተን እንድቀበልህ እንድታደርግ የሚያደርግህን ነገር ልንገርህ ብሎ ነው ቀጥሎ የመጣበት ውቀት ለምንድን ነው ፊት ያዘነው ነው የሚለው ለምንድን ነው ፊት ያዘነው ፊት ያዘነበትን ሐዘን አይቼዋለሁ ነው የሚለው የተናደድክበትን ንዴት አይቼዋለሁ አሁን ግን አለው መልካም ብታደርግ አለው እግዚአብሔር መልካም ብታደርግ እኔ አልቀበልህም ነው የሚለው መልካም ብታደርግ ተቀባይነት አታገኝም ነው የሚለው ብታደርግ ልብህ መልካም ቢሆን ነው የሚለው ክፉ ባታስብ ያቀረብክበትን ነገር እኔ የምቀበለው አይነት አድርገህ ብታመጣ እኔ አክሴፕት አላደርገውም ምን ይያለ ነው በሰው ፊት መካከል ልጅነትን ፓርሻሊቲ እንደሌለ የገለጠበት ውቀት ነው አንተም በአቤል ልብ አምጥተው ቢሆን ኖሮ እቀበለህ እኮ ነበራል ቃየል ስለሆን ካርም ያልተቀበልኳለው አንተ መልካም አድርገህ ቢሆን ኖሮ እቀበለህ አልነበረም ያለው ስለዚህ ይሁላችሁ በህይወታችሁ እግዚአብሔር አንዳንድ ነገሮቻችሁ ላይ ደስተኛ እንዳልሆነ ባሰባችሁበት ዕውቀት ውስጥ ይሄንን በየትኛው መንገድ ይግለጥላችሁ የሰጣችሁ እድል ነው የሚቀጥለውን ምን ለማድረግ አክሴፕት እንዳደርጋችሁ he gave a chance ለቃየል አሁን የመጣለት ዕውቀት የጸጋው ዕውቀት ነው ብለናል last time ላይ ምን አይነት ዕውቀት ነው የመጣለት አሁን አልተቀበልኩም መልካም ግን ብታደርግ እቀበልሃለሁ የሚል ዕውቀት መጣለት ስለዚህ አሁን አቤል ቃየል መቀጠል ያለበት እግዚአብሔር እንዲቀበለው ሆኖ ነው ሃሌሉያ መቀጠል ያለበት ማን ነው እግዚአብሔር እንዲቀበለው እግዚአብሔር ደግሞ እንዲቀበለው አቤልን ተቀብያለሁ ብሎ ገልጦለታል አሁን ከአቤል መማር እንጂ ያለበት አቤልን መግደል የለበትም አንዳንዶቻችን በህይወታችን እንዲኖሩ ያልፈለግናቸው መልካም ሰዎች ሄዱ ብቻ አይደለም ትምርታችን ሄደ ጭምር እንደሆነ ወቁ እምንማርባቸው ሰዎች ያስፈልጉናል እንዴት ነው ይሄ ነገር የሆነው እስቲ ያንዳንድ እግዚአብሔር ሰዎች ባዮግራፊ የምታነቡ ባዮግራፊ በጣም ብዙዎቻችሁ አለ ሰክሰስፉል የሆኑ በኢቫንጀሊዝም በሪቫይቫል ታሪክ ውስጥ እኔ ደግሞ እነዚህ ግዛቶች በጣም ምን አደረካላችሁ እነዚህን ታሪኮች ነው እንዴት ነው በእነዚህ ሰዎች ውስጥ እግዚአብሔር የተገለጠው ምለው እንዴት እግዚአብሔር መጣላቸው እንዴት እግዚአብሔር ተገለጠላቸው ምንድን ነበር የተጠቀሙበት እነዚህ መልካም ሰዎች እግዚአብሔር በዘመናቸው የሰራባቸው ስለሆኑ በዘመናቸው የሰራባቸውን ዕውቀት ፈላጊዎች ትሆናላችሁ ልክ አቤልም ምንድነው የሚለን ቃየልና አቤል በአዲስ ኪዳን ትምርት እንደሆኑ ይገልጠናል ከቃየል መንገድ አይደለም የሚለው ያአቤልን መስዋዕት ተቀበለም ይለናል ስለዚህ አንዳንድ ሰዎች በድርጊታቸው እግዚአብሔር ሲተባበራቸው ቀጥሎ ምንድናቸው ነው የሚለው ለትውልዱ ትምርት ናቸው ይላል ስለዚህ መልካም ሰው መግደል ትምርት እንደመግደል ትምርት ቤት እንደመዝጋት ማለት ነው ባይዘይ ስለዚህ አንዳንድ ሰዎች ከኛ ስለሚሻሉ የዘጋንባቸው ከሆነ በቃ አንድ ዩኒቨርሲቲ ቆልፈናል ማለት ነው እምንቀናበትን ነገር ነው የዘጋነው ወዳጆች የምንማርበትን የምንቀናበትን ነው የቆለፍንበት እነዚህ ዕውቀቶች ኢምፖርታንት ናቸው ትንቢተ ሚልክያስም ላይ ተመልክተናል የተወሰነ ነገር ፊት መጥቆር ማለት ሐዘን ነው ብለናል የተወሰኑ ነገሮችን አብረን እንድንመለከት ፈልጋለሁ እግዚአብሔር ከተናገራቸው ዕውቀቶች መካከል መጽሐፈ ሳሙኤል ካለ ላይ ነው ቃየልን የመከረበትን ምክር ስታስቡ አንድ ነገር አብራችሁ እንድታስቡ ትገደዳላችሁ አንደኛ ሳሙኤል ላይ ሁለተኛ ሳሙኤል 14:14 ላይ ሁላችን እንሞታለን በመድርም ላይ እንደፈሰሰና እንደማይመለስ ውሃ ነን እግዚአብሔርም የነፍስን ጥፋት አይወድምና ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በመክሩ ያስባል ነው የሚለው አሁን ቃየል በደጁ ምታደባ ነገር አለች በደጁ ምታደባው ነገር የሚጎዳው ቃየልን ነው እግዚአብሔር ግን መጥቶ ቃየልን የነፍሱን ጥፋት ስላልወደደ ጉስቁልናውን ስላልወደደ በምንዱ ነው የሚያስበው አልተቀበልኩም በሚል ምክር መልካም ብታደርግ እቀበልሃለሁ በሚል ምክር ያቀናው ነው እግዚአብሔር ማናችሁንም ሊመክር ሲወድድ ሊያቀና እንደወደደ ልትሰሙት ሲረዳችሁ ሊያቀናችሁ እንደወደደ ያለበትን ዕውቀት የምታገኙት ከዚህ ላይ ነው ስለዚህ ቃየልን መጥቶ አልተቀበልኩም ያልተቀበልኩ ደግሞ መልካም ስላላደረክ ነው ይሄ የነፍስን ጥፋት ያልወደደበት የእግዚአብሔር ምክር ነው አሁን ምንድነው ማድረግ ያለበት መለወጥ አለበት
ምንድነው የመከረው እግዚአብሔር ቃየልን? ዛሬ እሱኛው ነው ተቀባይነትን ለማግኘት እግዚአብሔር ምንድነው ቃየልን የመከረው ነገር ነው። የመጀመሪያው እግዚአብሔር ምክር መልካም ማድረግ የሚል ሐሳብ ነው የነገረው። መልካም አድርግ ነው ያለው። መልካም አድርግ የሚለው ሂድና የአቤል አይነት በግ ፈልግ አይደለም። ሄደ የአቤል አይነት ግልገል አምጣ አይደለም። ሄደ የአቤል አይነት ጠቦት አምጣ አይደለም። ልብህ ያስከውን ነገር እንድቀበልበት የሚሆን ይዘት ያለው ልብ ይሁንልኛል። መልካም አስባለሁ፣ በጎ አስባለሁ፣ እንድቀበል እኔን ማዕከል አድርገህ አድርገው ነው ያለው። የመጀመሪያው ደረጃ ምንድን ያለው? መልካም ብታደርግ እቀበልሃለሁ አለ። መልካም ግን ባታደርግ ብሎ አንድ ነገር ነው የሚጠቁመው። መልካም ባታደርግ ኃጢአት በደጅ ታደባለች አለ። አንድ ኃጢአት የምትባል ፈቃዷ ወደ አንተ የሆነ ልታሸንፍ የምትፈልግ አሁን በስሜት አንተ ውስጥ የጀመረች በእውቀት አንተ ውስጥ የጀመረች አንዲት ነገር መታባሃለች ይሏል። እሷ ላይ ካልነገስክባት መልካም በማድረግ መቀጠል አትችልም ነው የሚለው። እሺ፣ እቺ ነገር ስንረዳ የሚቀጥሉትን ነገሮች ለማየት ይረዳናል። መልካም አድርግ ካለ በኋላ መልካም ግን ባታደርግ ኃጢአት በደጅ ምን ትላለች አለ? ታደባለች ወል ታደባለች። ፈቃዷ ወደ አንተ ነው። ምንድነው የምትፈልገው? ፈቃዷ ልታሸንፍ ትፈልጋለች ነው የሚለው። ልታሸንፍ ማለት ፈቃዷን በአንተ አካል ውስጥ ልትፈጽም ትፈልጋለች ነው የሚለው። ስለዚህ አሁን ምን በላት አለው? ፈጥንና አንተ ተቆጣጠራት ይለዋል። የምትፈልገውን አሁን የተፈጠረብን ስሜት ተቆጣጠረው ይላል። በአቤል ተቀባይነት የተናደድከውን ንዴት ኮንትሮል አድርገው ይላል። የትኛውም ድርጊት ወዳጆቼ የሚጀምረው ከሀሳብ ነው፣ ከስሜት ነው ቀጥሎ። ስሜትና ሀሳብን ሰው መቆጣጠር እስካልቻለ ድረስ የሚቀጥለው ቀኑ ላይ የነዛ ሀሳብና ስሜት ውጤት በሰውየው ህይወት ላይ ተፈጻሚ ይሆናል። እግዚአብሔር እየመጣ ቃየልን ሊረዳ የፈለገው አንድ በውስጥ የተፈጠረ ስሜት አለ ነው የሚለው። ያ ስሜት ደግሞ አንተን ማሸነፍ የሚፈልግ ስሜት ነው ይላል። ማሸነፍ የሚፈልግ ነው አለ። ልታሸንፍ ትጠብቀሃለችዋል። ስለዚህ ምን በልባት ነው የሚለው? ፍጠንና አንተ ሀሳቧ ምን በላት አለው? ኮንትሮል አድርጋት ነው የሚለው። ወዳጆቼ ዛሬ ኮንትሮል ያላደረግነው ሀሳብ ሁሉ ነው የምላችሁ፣ የሚቀጥለው ቀናችን ላይ እግራችንን ኮንትሮል ያደርገዋል፣ እጃችንን ኮንትሮል ያደርገዋል፣ ውሳኔያችንን ኮንትሮል ያደርገዋል፣ መውጣት መግባታችን ኮንትሮል ያደርገዋል። አሁን ኮንትሮል ያላደረ በሀሳባችን ኮንትሮል ያላደረግነው ያልገዛ ነው ስሜት ሁሉ ነው የምላችሁ፣ የሚቀጥለው ቀን እርምጃችሁን ወደዛው ሰፈር ሲያደርግባችሁ ታዩታላችሁ። ውሳኔዎቻችሁን ረጅም ያሰባችሁት ነገር ጋር ሲወስዳችሁ ታያላችሁ። አንዳንድ ጊዜ በተለያየ አጋጣሚ ሀሳብ በእኛ ዓለም ውስጥ ይገባል፣ ሀሳብ ይገባል። አንዳንድ ሰው የሆነ ትንንሽ ቆሻሻ ሀሳብ ሲጀምር አላደርገውም፣ ሀሳቡን እንጆይ ባደርገው ስ ይላል። ያስቧል፣ ሜዲቴት ያደርገዋል። አልጋው ላይ እየተገላበጠ ያስቧል። አልጋው ላይ እየተገላበጠ በቁጣ በስሜት ያለ ያስቧል። ነገሩ እያሰበ እግዚአብሔር ለቃየል የመጣለት እዚህ ጋር ነው። ጥርሱን ከንፈሩን እየነከሰ እያለ እየተናደደ እያለ በቃ እንዴት የኔ ተቀባይነት አላገኘም እያለ ገና ስትራቴጂም አላወጣም እቅድም አላወጣም፣ ግን ቁጣ ውስጡ የተቀሰቀሰበት ታይም ላይ እግዚአብሔር መጣና አንድ ጠይቅ ጠየቀው። ይሄንን ስሜትን ኮንትሮል ካላደረከው የዚህ ስሜትና የዚህ ሀሳብ ፈቃድ አንተን ማሸነፍ ነው አለ። አሁን ጭንቅላትን የተቆጣጠረው ነገር አለው ምኞቱን ልንገርህ አለው እግዚአብሔር። አንተን ማሸነፍ ነው አለው። አንተ ልክ በስሜቱ ድርጊት ውስጥ ማምጣት ነው አለው። አንዳንድ ጊዜ ትንሽ ነገር ሲጀመር ሜዲቴት በማድረግ መቆየት የሚቀጥለው ቀን እግሮቻችሁ ረጅም ወደ አሰባችሁበት ቤት ሲሄድ ታገኙታላችሁ፣ ሰፈር ሲሄድ ታገኙታላችሁ። በቃ ሁኔታውን እንዲመቻችላችሁ ነው የምታስቡት። መጥቶ እግዚአብሔር ሊረዳ ሲፈልግ ኮንትሮል አድርገው ይሄንን ስሜትህን አለው፣ ይሄንን እውቀትን፣ ይሄንን እየተገላበጥክ የምታስበውን ሀሳብ አለ፣ ይሄንን ጠረጴዛ እየደበደብክ የምታስበውን አለ። የሚቀጥለው ቀን እርግጠኛ ሆናለሁ ጩቤ አስታጥቆ ሜዳ ላይ ወንድምህን እንድትገድል ያደርግሃል አለ። ይሄ ደግሞ አንተን አሸናፊ አያደርግህም አለው። እግዚአብሔር መጣ ነው አሸናፊ ስለማያደርግ
ይሄንን ስሜት እንድትቆጣጠር ነው የመጣውላ ነው። ይሄንን ተቆጣጠርና በሚቀጥለው መልካም ብታደርግ ነው የሚለው። አክሴፕት አደርጋለሁ አክሴፕት አደርጋለሁ። እጅ ወዳጆቼ እግዚአብሔር በቤተ ክርስቲያን ውስጥ በሚለቃቸው ዕውቀቶች የመጀመሪያ ስራው ምንድነው ካላችሁ ከእግዚአብሔር ያልሆኑ ስሜቶችን መቆጣጠር እንድትችሉ ማድረግ ነው። ከእግዚአብሔር ያልሆኑ ሐሳቦችን እንድትቆጣጠሩ ማድረግ ነው። ፈጥናችሁ እንድትገዟቸው ማድረግ ነው። አእምሯችሁን እንድትቆጣጠሩ ማድረግ ነው። ውሳኔዎቻችሁን እንድትቆጣጠሩ ማድረግ ነው። ለምን እንደሆነ ሲባል የሚቀጥለው ድርጊቶቻችሁ በህይወታችሁ ውስጥ ነው ተቀባይነት የሚያገኘው ስላለ እግዚአብሔር እንዲቀበል ስለፈለገ ምን አለ መሰላችሁ? ኑሯችሁን ኮንትሮል እንድታደርጉ ተፈልጋለሁ ነው የሚለው በቃይል ትምህርት ውስጥ። ነገ በመኖር ከኔ ጋር እንድትቀጥል በማድረግ እንድቀበል ተፈልጋል አለው። ኮንትሮል ዩር ኢሞሽን አለው። ኢሞሽንን ኮንትሮል አድርጋለሁ። አንድ ስለ ሀሳብ የተለያየ ጊዜ ተነጋግረናል። አንዳንዴ ያላሰባችሁበት ቦታ እንዴት ሆኜ እዚህ ጋር ደረስኩ ያላችሁበት ቦታ የለም? ድንገት ራሳችሁን እዛው ሰፈር ግን ከትላንት ወዳ ግን አልጋችሁ ላይ ሆናችሁ ያሰባችሁበት ቦታ አንዳንዱ እንደውም ይገጣጠመለታል። ሳላስበው በዚህ ትራፊክ ተዘግቶብኝ ምናምን ዘጋክቶ እዚህ ጋር ካመጣኝ ቢወድ ነው ትላላችሁ። እና ባይዘ ትራፊክ ላይ እግዚአብሔር ብቻ ዘጋክቶ መንገድ ዘጋክቶ አያውስንም ታውቃላችሁ። መጠየቅ አለበት። አንዳንድ ኢቭን ለማድረግ ምክንያቶቻችሁን እንደዚህ ቆራርጦ ምን ብሎ ጊዜን ስልኬን አጥፍቶ እንትኖኑ ምክንያቶቻችሁን ያደርግና የመጀመሪያ ሊገዛችሁ የሚፈልገው እውቀታችሁና ስሜታችሁን ነው። ቃየልን መጥቶ እየነገር ያለው ዩ ሃቭ ቱ ኮንትሮል ዩር ኢሞሽን አለው። ለምንድን ነው መቆጣጠር ያለባለው? ይሄንን እንድታደርግ ነው አሁን በልብህ የመጣ እውቀት ፈቃዷል። አማኝ ሁልጊዜ ማወቅ ያለበት ያሸንፍ የሚገባው የኃጢአትን ፈቃድ በሀሳብ ደረጃ እያሉ ነው። የኃጢአትን ፈቃድ በሀሳብ ደረጃ እያለ ነው መቅጣት ያለባቸው። አንዳንዴ ማናችሁም እኮ አጋጣሚዎች አሉ አይደለም? አንዳንድ ነገሮች 5 ሰከንድ ይበቃችኋል የሰውን አእምሮ ኮንትሮል ለማድረግ። 5 ሰከንድ ነው የምላችሁ፣ በጥናት የተረጋገጠ ነው የምላችሁ። ፖርኖግራፊ ለምሳሌ ልጆቻችን በምንም ማስታወቂያ እንዲያው አንፈልግም። ክፉ ነገሮች አሉ። እንዴት መስረቅ እንደምትችሉ እንዴት እንት ማረግም 5 ሚኒት ሰው እዛ ነገር ውስጥ አመሮን ካከረመው እርግጠኛው ነገ ይዋረ ቪክቲም እዛው ሰፈር ነው የምትገኘው ነው ማለት። ለዚህ ነው እግዚአብሔር መጣና እንደነዚህ ያሉ ዕውቀቶች ማአት ናቸው በልብ ውስጥ ይገባና ቁጭ ብለ እንድታብሰለ ስለው ነው የሚያደርገው። ማን ያኛል እንት ከዛ እግርን እጅን ሰውነትን ተቆጣጥሮ ሰፈር ውስጥ ነው እንድትገኝ የሚያደርገው። መጥቶ እንደዚህ ያለው ኮንትሮል ዩር ቶት አለው፣ ግዛው አለው። ራስን መግዛት የሚጀምረው ወዳጆቼ ሀሳብን ከመግዛት ነው። እሺ፣ መርጣችሁ ማሰብ ካልጀመራችሁ መርጣችሁ መሄድ፣ መርጣችሁ ማድረግ፣ መርጣችሁ መኖር አትችሉም። ስለዚህ ሰው በመጀመሪያ መምረጥ ያለበት የሚያስበውን ሀሳብ ነው። የእኛ ያይደሉ ሀሳቦችን እንዲህ ነው የነገረን፣ ኮንትሮል ኢት ኮንትሮል አድርገው ነው ያለው እግዚአብሔር። ለምንድን ነው እግዚአብሔር የምታደባ ኃጢአት እያየ እየተናደደ እያለ በቃ ያችኛዋን ነገር ወስጄልሃለሁ ለምን አይለውም? አንዳንድ ነገሮች በመለኮት መገለጥ ይመጣሉ እንጂ በእናንተ ውሳኔ ነው መልክ የሚይዙት። ስሙኝ፣ አንዳንድ የህይወታችሁ ውሳኔዎቻችሁ በመለኮት ዓለም የእውቀት መገለጥ እናንተ ጋር ይደርሳሉ፣ በእናንተ ውሳኔ ተግባራዊ ይሆናል። ለዚህ ለቃየል መጥቶ የገለጠለት ምንድን ነው? ይሄ ነገር ኮንትሮል ያደርግሃል ቀጥሏል። ስለዚህ ቅደምና ኮንትሮል አድርገው ነው ያለው። አሁን ያልወሰናችሁባቸው ግን የተለያየ ሀሳብ ያስተናገዳችሁባቸው የህይወት ክፍሎቻችሁ ለኑሮ እንድትመቹ የሚያደርገውን ባህሪ እየሰራ ነው። ስለዚህ የመጀመሪያውን እውቀት ካያችሁ ፍጠንና የሚል ቃል አለ። ፍጠን የሚል ቃል አለ። ለምንድን ነው እግዚአብሔር ፍጠን የሚለው? የኛ ውሳኔ በሐሳባችን ዓለም ላይ ሐሳቡ ሲቆይ የሚመጣ አይደለም። ሐሳቡ ልጅ እያለ የሚመጣ ነው።
ሐሳቡ ሲጠነክር አይደለም፣ ሐሳቡ ስር ከሰደደ አይደለም፣ ሐሳቡ ኮንትሮል ካደረገን በኋላ አይደለም። ባይዘው ውሳኔያችን ቀላል የሚሆንልን ሐሳቡ ገና እንጭጭ ይያለ ነው። ምንድነው የሚለው? ይሄንን ስሜት አንተ ጋር እንዲቆይ ያታድርገው ነው የሚለው። እንዲቆይ ያታድርገው። ስለዚህ ምን በለው አለ? ፍጠንና እርምጃ ወሰድበታል። ፍጠንና አድርገው አለ። ሰሞኑን የተነጋገናለ ድካም እንዲቆይ ያትፍቀዱ ብለናል። ችግር እንዲቆይ ያትፍቀዱ ብለናል። እርምጃ ልትወስድበት ይገባል ነው የሚለው። ፍጠንና ምን በለው ነው የሚለው? ኮንትሮል አድርገው ነው የሚለው። ያልፈጠናችሁበት ሐሳብ እናንተን ኮንትሮል እድል የሰጣችሁት ሐሳብ ነው። ባይዘ ፈጥናችሁ አእምሯችሁ ላይ ያልገዛችሁት ሐሳብ እናንተን እንዲገዛ እድል ያገኘ ሐሳብ ነው። በኢየሱስ ስም ሂድ መባል አለበት። አንዳንድ ሐሳብ ይሄንንማ እግዚአብሔር አይወድም መባል፣ አንተ ሰይጣን ነው። ለምንድን ነው በጴጥሮስ ንግግር ውስጥ ኢየሱስ ያልተደራደረው? ይሄማ አይሆንብም አንተን ምንም ሲለው አንተ ሰይጣን ዞር በል በፍጥነት ይላል። ባይዘ ሐሳብ ሜዲቴት በተደረገ ቁጥር እግርና እጅን ኮንትሮል የማድረግ ባህሪ አለ። ባርም አፋችሁ ላይ ይመጣል፣ ውሏችሁን ሼፕ ያደርጋል፣ መደበቅ ትጀምራል፣ ቪክቲም ትሆናለህ። በቃ ያንን ነገር ብቻ እንድታደርግ ትገደዳል። እነዚህ ነገሮች ሁሉ ግን የጀመሩት አንድ ቀን በከፈታችሁለት የሐሳብ በር የገባ ነገር ነው። አንድ እግሩን ይከታል፣ ቀጥሎ ሁለንተናውን ከቶ የእናንተን ኑሮ እሱ ይኖራል። የሐሳብ ፐርሰኑ ሐሳብ የሚባለው መኖር። ለዚህ ነው የመጀመሪያ ለቃይል የሰጠው መርህ፣ እስቲ ፍጠን በሉ፣ እስቲ ፍጠን በሉ፣ እስቲ ፍጠን በሉ፣ ፍጠን በሉ፣ እስቲ ፍጠን ነው የሚለው። ፍጠንና ተቆጣጠሩ ነው የሚለው። ምን በላለው? ፍጠን አለው። ምንድን ላይ ነው የሚፈጥረው? ምንድን ነው ለቃይል ሐሳቡን እንዲቆጣጠርበት የፈለገበት መንገድ? የመጀመሪያው የተወሰኑ አራት ነገሮችን እንድንመለከት እፈልጋለሁ። ከውድድር ነፃ መውጣት አለብህ ነው የሚለው እግዚአብሔር። አንተ ራስህ መልካም ብታደርግ አንተን ስለምቀበልህ ራስን ከአቤል ጋር ማወዳደር ተውና ከዚህኛው ስሜት ነፃ ውጣ እያለው ነው ያለው። ሐሳብን የምትገዛበት ድርጊት፣ ሐሳብን የምትገዛበት እውቀት ከመወዳደር ነፃ መውጣት በሚባል ነው። አቤልን ተወው ነው የሚለው እግዚአብሔር። እና አንተ ተቀባይነት እንድታገኝ ይሄንን ስሜት ከኔ ጋር አድርገው የሚል ነው። አሁን ሐሳቡን ሲቆጣጠር ቃየል በምን መልኩ ነው የሚቆጣጠረው? ራሱን ወደ ጎን ከማወዳደር ነፃ በማውጣት ነው። አደገኛው በእኛ ዘመን ላይም ያለ ችግር አንድ ሰው አንድ ሰው ላይ ክፉ እንዲያደርግ የሚያደርግበት እውቀት ምንድን ነው ታውቃላችሁ? ውድድር የሚባል ነው። እንደ ቤተ ክርስቲያን ደግሞ ሰዎች ነፃ ሊወጡበት የሚገባ እውቀት ምንድን ነው ካላችሁ መወዳደር የሚባል በሽታ ነው ወዳጆች፣ በሽታ። አንዳንድ ሰው ከአቅሙ በላይ የሆነ ክሬዲት ወስዶ ታውቃላችሁ የሆነ ነገሩን መልክ መስጠት ይፈልጋል። እና ያንን ሞቲቬሽን የፈጠረበት ጎረቤቱ ያደረገው ነገር ነው። እና በምድር ላይ ጤነኛ እድገት የማያድጉ በጤነኝነትም የማይኖሩ ሰዎች የሚወዳደሩ ሰዎች ናቸው ወዳጆች። እግዚአብሔር ቤተ ክርስቲያንንም ግለሰቦችንም ነፃ ካወጣ ማውጣት ያለበት መወዳደር ከሚባል በሽታ ነው። ማናችሁም እዚህ የተጠራችሁት እንድትወዳደሩ አይደለም። እስቲ አሜን በሉ። ለመወዳደር አልተጠራችሁም። ሃሌሉያ። እናንተ እያንዳንዳችሁ የህይወት መስመር የተሰመረላችሁ መልካም ማድረግ የሚባለው ነገር ቱዋርድስ ጋድ ከእግዚአብሔር ጋር ብቻ እንዲሆንላችሁ የተጠራችሁ ናቸው። ለዚህ ነው ትላንት ስንነጋገር የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ አለ። እኔ ራሴ እንዳላስኩት አልቆጥርም አለ። ይሄ መንገድ የኔ መንገድ ነው አለ። ይሄ ኑሮ የኔ ኑሮ ነው አለ። ወደፊት የሚሄደው ምክንያቱ አንድ ብቻ ነው አለ። ፊት የቀደመኝ ሰው ስላለ አይደለም አለ። እኔ ያልደረስኩበት የተጠራሁበት ግን ያልደረስኩበት ነገር ስላለ እሱ ለመያዝ ወደፊት እሄዳለሁ አለ። በህይወታችሁ ጤነኛ ስሜትና ጤነኛ ደስተኛ ሆናችሁ እንድትኖሩ ከፈለጋችሁ እግዚአብሔር ነፃ ሊያወጣችሁ የሚገባው ከውድድር ነው። ስፔሻሊ አሜሪካ ካናዳ እንኳን ብዙ አላየውም። እና ሳውዝ አፍሪካ በጣም ኢሚግራንቶች በሚነዱት መኪና ይወዳደራሉ። በምን በሚለብሱት፣ በሚቀቡት ሽቶ፣ በሚኖሩበት ቤት እና ሰው ስቃይ ውስጥ የሚኖረው እየተወዳደረ ነው። አንዳንዶች አሁን ላይ የምትከፍሉትን እዳ እኮ ባትወዳደሩ ኖሮ እኮ አትከፍሉትም ነበር። እንትና ያላት ነገር ይኑረኝ ብሎ ሰውዬ
መንግስት ደግሞ እዚህ ጋር መንግስት ይሰጣል፣ 20 ሺህ ይሰጣል። እየጫርክ እየጫርክ እሷ የለበሰችው ልብስ ስትለብስ ከእሷ የተሻለ ጫማ ስታደርግ የሚቀጥለው ራስ ምታት የበዛበት ኑሮ ነው የምትኖሪው። ለቅ ይሄ በሽታ ደግሞ ቸርች ውስጥ መጥቷል። ባይዘ ማናችንንም ለመምሰል አልተጠራንም። ተቀባይነት በመንገዳችን እናገኛለን እንጂ ማናችንንም ኮርጀን እግዚአብሔር እንደሳ እናሰኙ። ለዚህ ነው መጥቶ እግዚአብሔር ቃየልን ሊመክረው ሲፈልግ ሀሳቡን ኮንትሮል አድርገው የሚለው እውቀት ውስጥ ከእኔ ጋር አድርገው ግንኙነቱን አለ። የምታቀርበውን ለእኔ እንደሚያቀርብ ሰው አክት አድርጋለሁ። ይሄ ኮንትሮል የምታደርገው ስሜት ለመግደል ያለ ፍላጎት አቤል ላይ የጨከንክበት ጭካኔ ብትገለው ምን አንተ ልቀበል አልችልም። እንድቀበልህ ከውድድር ንጻ ውጣና መልካም አድርግ ይለዋል። ወዳጆቼ የቃኤል በሽታ የጣም የብዙ ሰዎች በሽታ ነው። እንደ ቤተ ክርስቲያን የትብብር እንጂ የውድድር መድረክ እንደሌላት ከማሰብ መጀመር አገልግሎቶቻችን ቢሆን እድገቶቻችን ጤነኛ የሚሆኑበት መሰረት ነው። አንዳችን ከአንዳችን ጋር እንድንተባበር እንጂ ኢቭልን ግን እያልኩ አይደለም። የተገለጠውን መለኮታዊ ሐሳብ በጋራ ለማድረግ እያንዳንዳችሁ የየራሳችሁን ችቦ አምጥታችሁ የምትለኩሱበት ቦታ ምንድን ነው ካላችሁ ራይ ነው። ይሄኛው ግን ጎን ከሆነ እይታ ወጥቶ ወደ ላይ በሆነ እይታ የሚቃኝ ነው። ወደ ጎን ሁል ጊዜ ሰው ካለ የማሸነፍ መንገድ ወይ መብለጥ ነው ወይ ማሳነስ ነው አይደለም። ቃየል የተፈጠረበት ስሜት ጋብ እንዲልለት እሱ በእግዚአብሔር ፊት ተቀባይነት ከሚያገኝ ይልቅ አቤልን ማጥፋት ነው ሶሉሽን የመሰለው። አቤልን ማጥፋት ከቴሪተሪ ነው ሶሉሽን የመሰለው። ሁሌ ውድድር ውስጥ ተወዳዳሪያችሁን እንቅፋት ማስቀመጥ የማሸነፍ መንገድ ተደርጎ ነው የሚሰለው። አሁን ተቀባይነት እንድታገኝ ግን ብሎ መጽሐፍ ምንድን ነው የሚለን? ከእንትና የተሻለ ሰው ይሁን አይደለም የሚለው፣ ባይ ዘ ወይ መልካም አድርግ ነው የሚለው። እግዚአብሔር ማናችንንም ሊቀበል ሲፈልግ ከሆነ ሰውዬ የተሻልን እንድንሆን አይደለም የጠየቀን፣ በራሳችን ለእግዚአብሔር መልካም የሚያደርግ ሰው እንድንሆን የጠየቀን። እኔ ከእግዚአብሔር ጋር መልካም ማድረግ የመጨረሻ የሁላችን አእምሮ መፈታት ያለበት ከውድድር መንፈስ ነው የምላችሁ። ከቤተ ክርስቲያን ስፔሻል ክፉ ወሬዎች፣ ክፉ እንቅስቃሴዎች፣ ክፉ ንግግሮች፣ እነዚህ ሁሉ የወረዳቸው ቅናት ነው። ቅናት ደግሞ የሚባለው ስሜት በውድድር ውስጥ የሚሰራ ስሜት ነው። ጤነኛ መሆን ትፈልጋላችሁ? ሰላማዊ ኑሮ መኖር ትፈልጋላችሁ? መጀመር ያለባችሁ ኑሯችሁን እግዚአብሔር ለእናንተ ከሰጠው ራእይ ጋር ብቻ ማድረግ ነው። ከውድድር ነፃ መውጣት ነው። እችኛዋን ብዬ አንድ ነገር ላሳጋችሁ ፈልጋለሁ። መወዳደር ካለ ጤነኛ እድገት የለም። አኔ ቤተ ክርስቲያን ስላሉ ወንድሞች ለመተባበር ማሰብ ነው። በህይወት ከዚህ ከቃየል በሽታ ለመፈታት የዮናታን መድኃኒት የሚባል አግኝቻለሁ። እኔ መጽሐፍ ቅዱስ ውስጥ ዮናታንን ታውቁታላችሁ? የሳኦል ልጅ ዮናታን አንደኛ ሳሙኤል ምዕራፍ 18 ቁጥር 1 ላይ ምዕራፍ 17ን ታውቃላችሁ። ጎልያድ በጣም ህዝቡን እያሸበረ ነበረ። ዳዊት መጣ፣ ጎልያድን ገደለው። ሳኦል አንድ ጥያቄ ጠየቀ። ይሄ ልጅ የማን ልጅ ነው አለ። አብኔር የሚባል የጦር አለቃ ነበረ፣ አላውቀውም አለ። ዳዊት ግን ጎልያድን ከገደለ በኋላ የጎልያድን ጭንቅላት ይዞ ወደ ኢየሩሳሌም መጣ ይላል። ዳዊት ወደ ኢየሩሳሌም የመጣው ከድሉ ጋር ነው፣ ከሰክሰሱ ጋር ነው የመጣው። መጣና ወደ ንጉሥ ወሰዱት። ንጉሡ አንድ ጥያቄ ጠየቀ፣ አንተ የማን ልጅ ነህ አለው። እኔ የባሪያ የእሴይ ልጅ ነኝ አለው። ከዛ ዳዊት ገድሉን ሁሉ ከነገረው በኋላ መጽሐፍ እንደሚል ታውቃላችሁ፣ የዮናታን ነፍስ በዳዊት ነፍስ ታሰረች የሚል ቃል አለ። ከዛ ምን አደረገ መሰላችሁ? ቀስቱንና ጋሻውን ካባውንም አውልቆ ሰጠው ይላል። አንተ ለእስራኤል ታስፈልጋለህ። ባይዘ ካባውን ሰጠው የሚለው ዩ አር ደ ኔክስት ኪንግ አለ። የንጉስ ልጅ ነው። የሆነ ሰውዬ ድል ትሬት አይደለም ለሱ። እኔ በምድር ላይ ዮናታን እንዳለ ሳስብ ጌታን አመሰገንኩኝ። መቼ ዕለት
ታሪኩን አነበብኩኝና እግዚአብሔር ሆይ እንዴ አይነሰው በዚህ ኢን ዘ ሂስትሪ ኦፍ ሂዩማኒቲ አለ ስለዮናስ አመሰግናለሁ አልኩኝ። ወሽሩም ገባሁኝና በጣም ቃሉን ብዬ ልቤ ሲነካ እጆቼን አመሰግ ዮናታን የሚባል ሰው በመድር ላይ ስለነበር አልኩኝ። ልክ ዳዊት አሸንፎ ሲገባ ምንም አይደለም ያደረገው ድሉን ሰማና አንተ ዩ አር ዘ ኔክስት ኪንግ አለ። አወለቀና ልብሱን ይላል ቀስቱንም ለዳዊት ሰጠው። አንተ በቃ ለዚህ ለእስራኤል መታስፈልጓል። ወደ ቤቱ እንዲሄድ ሳኦልም አልወደደም ይላል። ከዛ በኋላ ለዳዊት የተዘመረ መዝሙር ለአባቱ ትሬት ነው፣ ለዮናታን ግን ትሬት አልነበረም። በህይወታችሁ ጤነኛ ሆናችሁ የምትጨርሱት እንደ ዮናታን አይነት ልብ ካላችሁ፣ ባሸነፉ ሰዎች ደስ ሲላችሁ ነው። በወንድሞቻችሁ ድል፣ በወንድሞቻችሁ ሰክሰስ እናንተም ዘማሪ ከሆናችሁ ነው የምላችሁ። ጤነኛ ስሜት እንዲኖራችሁ ፈልጋችሁ ስትዘነጥ ደስ ይበልሽ። ደግሞ ዛሬ ምን መሰለች አትበይ፣ ተመራ በጣም ውድ ነው የለበሽው፣ በጣም አምሮብሻል በያት። እኔም ደግሞ ሰርቼ ገንዘብ ሳገኝ እንዳንቺ ለብሳለሁ ብት ምን ችግር አለው? ችግር እኮ የለውም። ዮናታን ዳዊት ድል አድርጎ ድሉ ሲነግር አንድ እረኛ ምስኪን ልጅ ነው ይሄ የንጉስ ልጅ ሆኖ የሚቀጥለው ንጉስ እሱ ነው። አባቱ እንደው ምዕራፍ 18 ላይ 19 20 ላይ ንገሩት ስማኛ ነው ዮናታን ዳዊት በህይወት እያለ ያንተ መንግስት አይጸናም ማለት ነው። እንደውም የተናገረው ቃል ስድቡ ደስ አይልም፣ ከንጉስ አፍ የሚወጣ አይደለም የተናገረው። ይሄ ልጅ በህይወት እያለ አለው፣ ይሄ ልጅ በህይወት እያለ ያንተ መንግስት አይጸናም አለው። ዮናታን እንደተቀረች ዳዊት ሄዶ አንተ በነገስክ ጊዜ ቤተሰቦቼን በህይወት እንድትናገር ማለልኝ ይሏል። ቀስት ይዞ ጋሻ ይዞ ሰይፍ ይዞ መግደል እየቻለ ዳዊትን ያስምለዋል። ኪዳን ግባልኝ ይለዋል። አንተ ዩ አር ዘ ኔክስት ኪንግ ይለዋል። በህይወታችሁ እረፍት ያለበት ኑሮ በቤተ ክርስቲያን እግዚአብሔር እንዲኖር የፈለገው ኑሮ እንዶ ታውቃላችሁ፣ በወንድሞቻችን ድል አብረን ዘማሪ ስንሆን ማንም ይነሳ እዚህ እግዚአብሔርን በመካከላችን ያምጣልን እንጂ ካባውን ለማውለቅ እስካልፈቀድን ድረስ ሀዘንተኛ ሆነ ነው የምትኖረው። ወንድሜ የሚበልጡንን አሳዳጅ ከሆንን ነው የምላችሁ፣ ይነሱ ወንዶች ነው ሴቶች ይነሱ ነው የምላችሁ። እንደነዚህ ያለ ግን ጥሩ አቶሞስፌር የዮናታን ልብ ያላቸው ሰዎች ሲበዙ ነው። እኔ ግድ ካላደረግኩት ከሚል ነፃ መውጣት አለብን። የሚሽል የተሻለ የሚዘምር ይምጣ፣ የተሻለ የሚሰብክ ይምጣ፣ የተሻለ እግዚአብሔር ነገር የሚገለጥበት ይምጣ። አንዳንዴ አውልቀን ልንሰጥ መፍቀድ አለብን ወዳጆቼ። ልክ ሲመጣ ምን አለ? ዩ አር ዘ ኔክስት ኪንግ አለ። ቴክ ኢት ኦል አለ። ባይ ዘ ዌይ እንደ ፕሮፌቲካል ድርጊት ነበር ያደረገው። ካባውን አወለቀ ነው የሚለው ባይ ዘ ዌይ። ልክ ጎልያድን ሰ እግዚአብሔር ለዳዊት ባይ ዘ ዌይ ከትንቢት በላይ የገለጠበት ቤተ መንግስት ውስጥ የሚቀጥለው ንጉስ ያደረገለት ድርጊት ውስጥ ነው። 18 ነው አንብቡት። 18 ላይ ካባውን እናንተ አውጦ ሰጠው ነው የሚለው። አለበሰው ካባውን። ልዑል ነው አይደለም? የንጉስ ልጅ ነው። የሚቀጥለው ንጉስም እሱ ነው። ወዲያው ግን ዳዊት ሲመጣ ጎልያድን አባትየው እንደውም አንድ ጊዜ ሊገለው ሲያሳድደው እንደዚህ አለው። ጠራውና አባትየው አባቴ አለው፣ ይሄ ልጅ ምን አደረገ አለው። እኔ ይታየኛል ዮናታን አባቱን ሲያዋራው በአይነ ምናምን ምን አደረገ ለእስራኤል ተግዳሮት የነበረውን ሰው አይደለም ነቅሎ ይጣለልን አለው። ጎልያድን አይደለም ወይ የገደለልን አለው። እረፍት ለእስራኤል በዚህ ሰው አልመጣም ወይ? ለምንድን ነው የምታሳድደው? ይሄ እኮ ወዳጃችን እንጂ ጠላታችን። በቃ ከዚህ በኋላ ብሎ ማለ ይላል። ከበሽታው ግን አልተፈወሰም። ወዳጆቼ እግዚአብሔር ለምን ፊት ጠቆረ ብሎ መልካም ብታደርግ መልካም ይሆንልሃል የሚልበት እውቀት ይሄ ነው። ለዮናታን ዳዊት ትሬት አይደለም ትሬት ስለ አይደለ በሰላም ነው የሚኖረው። ሳኦልን ግን ካያችሁት ዘመኑን ሁሉ አንድ ትንሽ ልጅ ሲያሳድድ ነው የኖረው። በዛ ሰይፍ ምን አለበት ህዝብ ቢጠብቅ እላለሁ፣ ምን አለበት በዛ ትግሉ ታቦቱን ወደ ኢየሩሳሌም ቢያመጣ እላለሁ። በዛ ትጋት ነው የምላችሁ። ዳዊትን ባሳደደበት ትጋት ምን አለበት እግዚአብሔርን ወደ ከተማ አምጥቶት ቢሆን ኖሮ አጨራረሱ ያምር ነበር። በመልካም መጨረስ ትፈልጋላችሁ? በሰላም መኖር ትፈልጋላችሁ? በህይወት የመጀመሪያው ከውድድር ነፃ መውጣት ነው ያለባችሁ። በሌሎች ማሸነፍ ያላችሁ ስሜት እንዴት ነው? በሌሎች ስኬት የተሰማችሁ ስሜት እንዴት ነው? በሌሎች እግዚአብሔር ሲገለጥባችሁ የተሰማችሁ ስሜት እንዴት ነው? ለዚህ ነው እግዚአብሔር መጣና መልካም አድርጋለሁ አክሴፕት አደርጋለሁ አለ። ክፉ አድርጋችሁ ሊቀበላችሁ አይችልም እያለ ነው ያለው። መልካም አድርግ ለወንድምህ፣ መልካም ለእህትሽ፣ መልካም አድርጊ።
ከውድድር ነፃ አውጡና መልካም አድርጉ። ላለው ይጨመርለታል በሚል ህግ ኑሩ፣ ጨምሩለት። ለዚህ ነው መጣና ምን አለው? መልካም ብታደርግ አክሴፕት አደርጋለሁ። ነፍሳችሁ ያለችበት ዕውቀት ምንድን ነው? በመኖር ውስጥ ትግላችሁ ማንን በመምሰል የተቀሰቀሰ ነው? ማን ነው በህይወታችሁ እንቅፋት እንደሆነ የምታስቡት? በየትኛው ነው ስሜታችሁ የተቃኘው ነው ጥያቄ። እግዚአብሔር እንዲቀበለን ብሎ መጽሐፍ የነገረን ከውድድር አምልጡ ነው፣ ከውድድር ነፃ ውጡ ነው። ቤተ ክርስቲያን ራፍ ታይሞችን የምታሳልፈው ለምን ተቀለጭ? የሚወዳደሩ ሰዎች ሁሌ ስለሚኖሩ ነው። የሚወዳደሩ ሰዎች እስካልጠፉ ድረስ የቤተ ክርስቲያን ችግር ረዛሚ ነው። ብዙ ቦታ ነው ማለት ችግር በውድድር የሚፈጠር። ማናችንም በአካል ውስጥ እንድንተባበር እንጂ እንድንወደድ አልተጠራንም። በሆነ ሰውዬ ሰክሰስ ደስ እስካልተሰኛችሁ ድረስ ፊታችሁ ደስተኛ አይሆንም ነው እኮ የምላችሁ። እንደ ጠቆርክ ነው የምጨርሰው። ሊያቀና ሲመጣ ፊትህን ላብራልህ አለና ኑሮህን ከኔ ጋር አድርግ ነው ያለው። ኑሮሽን ከኔ ጋር አድርጊ ነው ያለው። በህይወታችሁ ሁሌ ማወቅ ያለባችሁ ከእናንተ የሚሻሉ ሰዎች ሁሌ እንዳሉ ነው። ታዲያ በሚሻሉ ሁሉ ጸጉርን እየነጨ ትችላለህ? መላጣ ሆነ ነው እኮ የምቀረው መጨረሻ ላይ ወንድም። ልክ እንደዛ ይዘ ይዩ ባሏን አናዳለው ብላ ጸጉሯን ነጨች እንደተባለ ስትነጭ መላጣ ልትሆኑ ባሏን እኮ ልታጣው ነው። በህይወታችሁ የሚበልጣችሁ ሰዎች እንዳሉ ማወቅ ጥሩ ጤነኛ ያደርጋችኋል። እንዲያውም የሚበልጡ ሰዎች እንዲመጡ ነው ማሰብ ያለባቸው። የሚበልጧችሁ ሰዎች አሉ ነው የምላችሁ። በህይወታችሁ ማናችንንም ቀን አካል የምንመለከተው አካል አለ። ስለዚህ እኔ ግን በሚቀጥለው ሰው አይደለም ናይፌ እንዲቃኝ የተፈለገው፣ ከእሱ ጋር ባለኝ ድርጊት ነው። ያ ስሜት ነው ፊት የሚያበራ ያለው። ያ ስሜት ነው መልካም ማድረግ። ያ ስሜት ነው ተቀባይነት እንዲኖር የሚያደርገን። ከዚህ ነፃ የወጣ ሰውዬ በደስታ የሚኖር ሰውዬ ነው። ሀፒ መሆን ትፈልጋላችሁ ነው የሚለው እግዚአብሔር። አዎ ሲባል ከበደን ከአእምሮ አውጣው ነው የሚል። የአንዳንዶቻችሁ ችግር ሴጣን አይደለም አበራሽ ናት። በቃ ቁጭ ብላ የእሷ ሰክሰስ ህመም የሆነባቸው ሰዎች አሉ። ለዚህ እኮ ነው አሳፍ ምን አለ? በኃጢአተኞች ስኬት ቀንቼ አልመጣ ለእግዚአብሔር ነው የሚነግረው። እንዴት ነው እነዚህ ሰዎች እንትን የሚያደርጉት ይለዋል እየመጣ። እንዴት ነው እነሱ እኔ እዚህ እያጠንኩ እያገለገልኩ እንትን ለምንድን ነው እንትና ጥሩ ቤት ውስጥ የሚኖረው ይለዋል። ህመሙ ባይዘ የሰውየው ለእሱ ያልተደረገለት አይደለም፣ ለሰው የተደረገለት ነው። የሰው የተደረገለት አሞት ነበር ነው ምለው። እንደውም አንድ ቀናል በቂጤ ቁጭ ብዬ አሰብኳል። ጥንተተግ ሲጨረስ ና ብሎ አሳየኝ አለ። ወደ ቤተ መቅደስ አስገብቶ ያለህን አታውቅም ነው ያለው እግዚአብሔር። ታውቃላችሁ ቀኝ እጅህን እኮ ይዤሃለሁ አለ። አለካ እንደ እንስሳ ነበር የሆንኩት አለ። ሁሌም እንደ ሰውና እንደ እንስሳ የሚባል አስተሳሰብ አለ። ማለት ውድድሩ ነው እንደ እንስሳ ብሎ የጠራው። እንዴት እንደ እንስሳ ነበር ያሰብኩታል። ነፃነታችሁ ያለው ስሜታችሁ የነፃነት ስሜታችሁ ያለው በሰዎች ደስታ ውስጥ ነው የምላችሁ። ሁለተኛ የሌሎች ወንድሞችን ተቀባይነት የጋራ ተቀባይነት አድርጎ ማሰብ ነው። ተቀበለው ሰንባል አሪፍ ነው። እኛ ነን አብረን እንንቁ። የእንደንድ ሰዎች ተቀበል የጋራ ተቀበል የቸርች ባህሪ ስለሆነ ቦዲ ስለሆነን ማለት ነው። ሶስተኛ ሰዎች ተቀበል ደስተኛ መሆን ነው ልክ እንዳልኳቸው። አራተኛ ከሌሎች ተቀባይነት መማር ስንችል ብቻ። ይሄንን ነው ያንን ሀሳብ ኮንትሮል አድርግበት የሚለው እርገጣት ይለዋል። በአቤል ላይ የተሰማን ስሜት የምትገዛበት እውቀት ይሄ ነው እያለ ነበር እግዚአብሔር። አይገለውም ነበር እንዲህ ቢያስብ። አቤል ወንድሜ እግዚአብሔር ተቀበለ፣ ሀሌሉያ። እግዚአብሔር ቤታችን በአንተ መጣ እልልልል ብሎ ለምሴሌብሬት አያደርግም። እስቲ ደግሞ ቤታችንን እኔን የሚቀ አስተምረኝ ቢሎስ እና እስቲ ሄደን ለአዳምና ለሔዋን እንንገራቸው እግዚአብሔር ተቀበለው ለምን አይልም? ደሙ ፈላ ነው የሚለን። ደም እንዳይፈላ ነው እግዚአብሔር መጥቶ አትናደድ የሚል። በጣም አንዳንድ በሽታዎች ባይዘ በእንደነዚህ ባሉ ስሜቶች የሚፈጠሩ ናቸው። እና ቶሎ እንዳትሞቱም የሚረዳችሁ ነገር በሌላ ሰው ደስታ ደስ መስለ ጊዜ በሉ እናንተ ምን ልጨጓራችሁ ለሚል ይላጣል። ከምሬ ነው። ደስ ይበላችሁ እንጂ ሰክሰስፉል የሆነ ወንድም አለን። እኔ አንድ ጊዜ በቅርብ አገኘሁኝ አንድ በጣም ኢትዮጵያዊ ነው፣ ሰክሰስፉል ነው ሰው ልጁ። እንደዚህ አልኩት፣ እንዳንተ አይነት ኢትዮጵያዊ እዚህ ምድር ላይ ስላለ ደስ ይለኛል አልኩት። እንዳንተ አይነት ኢትዮጵያዊ ስላለ በዚህ ሰክሰስ ስላለ የአንዳንድ ሰዎች ከየት አምጥታ ነው ለምን ትላላችሁ?
እግዚአብሔር እንኳን ባረከሽ ለምን አትሉ? እንኳን እግዚአብሔር ረዳ ከታ መጣ ለምን ትላላችሁ? ስሜታችሁ በዚህ ውቀት ነጻስ ካልወጣ ድረስ ጤነኛ አትሆኑ። ለዚህ ነው ቃየልን መጣና የተናደድክበትን ምክንያት ጠልቼዋለሁ። ይሄንን ስሜትስ ኮንትሮልስ ካላደረከው ድረስ ጤነኛውን አትኖርም አለ። አንዳንድ ኳየር ከኳየር ዘማሪ ከዘማሪ ሰባኪ ከሰባኪ ምናምን ጦርነት ይሆናል ቸርች። ያንዱ ድል የሁሉ ድል አይሆንም። ለዚህ ነው መጥቶ ፊትህ እንዳይጠቁር መልካም አድርጋለሁ። ደስተኛ መሆን እንፈልጋለን? መልካም አድርግ ነው በቃ መልሱ። እግዚአብሔር ደስ እንዲለው ካንተ የተሻለ ይምጣ ይምጣ ያድርገው ያገልግል እግዚአብሔር ያድርግ። ሁሉ አንተን መልስ ከርማት ይችላል የሚያስተካክል ምናምን ይምጣ እንጂ አንዳንድ ሰዎች ጋር ተቃጥ ትቸገራላችሁ። ራሱ ደሞ የሚቀጥለው ሰውዬ ምናምን ሲባል የጋራ ድል እንደሆነ ታስባላችሁ? የቸርች ድል የጋራ ተቀባይነት እንደሆነ ያንድ ሰው ተቀባይነት ከዚህ ዳን አለው እንደፈውሰ ተፈልጋል አለ። ይሄንን ስሜትን ኮንትሮል አድርጋለሁ። ይሄንን ስሜትን ግዛ አለ። ይሄ ነው የዛሬ ሐሳብ። የመጀመሪያው በሌሎች ደስታ ደስ መሰኝ ከውድድር ነፃ መሆን፣ ቤተክርስቲያን አካላዊ እንደሆነች ማሰብ አሰብ። እኛ ብለን ወደ መጥራት መምጣት አለበት። እኛ መባል አለበት። እነሱና እኛ መባል የለብንም። እኛ ነን እዚህ ያለነው። እኛ ነን የምንባለው። እኛ ነን የኛ ሰክሰስ ነው፣ የኛ ድል ነው፣ የኛ ደስታ ነው። እኛ መሆን አለብን ነው ማለት ነው። እንደ ቤተክርስቲያን ይሄ ከተከመልን በጋራ አንድ ድል። በየቤታችሁ ግን ሳቅ ይኖራችኋል። ምክንያቱም ሁሉን ደስታ እናንተ ቤት እግዚአብሔር ስለማይፈጥር ማለት ነው። እኔ ቤት በፈጠረው ደስታ እናንተ ቤት ይሳቀል። ዛሬ ዮኒን እኮ ባረከው ለላላ ተላል። እኔ ደግሞ ነገ እናንተ ስትባረኩ እንደዛው ላለው። ሁሌ ደስ መሰኘት ከተፈለገ እንደዛ ነው ባይዘ። ሁሌ ግዜኛ ቤትም አይደገስም። እናንተ ቤትም ሲደገስ እኔ ደስ ይለኛል። ሁሌ ደስ ለመሰኘት የሆነን ሰውዬ እናንተ አርጋችሁ መቁጠር ነው በቃ። ዛሬ ከሆነ ነገር የሆነለት ሰውዬ አለ። እንዲህ ብናስብ ኖሮ ደስታ ነበረን ዛሬኛ። ሁሌኛ ቤት እንዲሆን ስለምንፈልግ ነው ባይዘ። አንዳንድ ቀን ፊታችን ደመናማ የሚሆነው ፀሐያማ ሆኖ እንዲውል ከፈለጋችሁ ዛሬ ፀሐይ የወጣበት ቤት የኔ ፀሐይ ነው ብላችሁ ቁጠሩ ነው። የወንድም ፀሐይ ነው ለእህታችን የወጣላት። በአገልግሎት ሆነ በኑሮ ደስታችንን ሊፈጠር የፈለገው በተለያየ ቤት ውስጥ በሚያደርገው የጋራ ቁጠራ ነው። እኛ ነን እኔና እናንተ የሚባል የለም ቸርች ውስጥ። ከዚህስ ቃል ነፃ በህመም ነው። እንደዚህ ለማሰብ እኔ መወሰን አለብኝ። ከፈለገ ሰው አያስብ። አንቺ መወሰን አለብሽ። አንተ መወሰን አለብ። ያንተ ደስታ የሚጠበቀው በዚህ ውቀት ውስጥ ስለሆነ ነው። ሃሌሉያ። ዛሬ እግዚአብሔር እንዲቀበላችሁ ትፈልጋላችሁ? በሐሳብና በድርጊት መልካም ለማድረግ ወስኑ። ደስ ይለኛል በሉት። በእኔ አይደለም በወንድሞች ደስ ይለኛል። ሲበግሮቻችን እንቆማለን። በእህቶች ድርጊት ደስ ይለኛል በሉት። በወንድሞች ላደረከው ደስ ይለኛል። ወንድሞች በገዙት ቤት ደስ ይለኛል። ወንድሞች በወጣላቸው ነገር ደስ ይለኛል። ሰዎችን ስለተቀበልክ ደስ ይለኛል። እግዚአብሔር ሆይ ደስ ይለኝ። ባንተ ደስ እንደሚለኝ ለወንድሞች ባደረከው በቤተ ክርስቲያን ውስጥ የሚዘምሩ ወጣቶች ስላሉ የሚያገለግሉ ወንድና ሴት ልጆች ስላሉ ደስ ይለኛል በሉ። የዛሬ ደስታችሁን እስቲ በሌሎች ሰዎች አድርጉት። በሌሎች አድርጉ። እሷን አታስበሉ። ለእኔ እንደሆነ ነው የምቆጥረው በሉ። ሃሌሉያ። ይህንን እስቲ በሉ፣ ዘምሩ ይህንን። እግዚአብሔር ሆይ አመሰግንሃለሁ በሉት። አመሰግንሃለሁ በሉት። እግዚአብሔር ሆይ አመሰግንሃለሁ በሉት። ሃሌሉያ። እባርካለሁ በሉት። እባርካለሁ በሉት። የስ ዘምሩ፣ ዘምሩ በጌታ ፊት በሉት። ደስ ይለኛል በሉት። ደስ ይለኛል። እግዚአብሔር ሆይ ደስ ይለኛል። እግዚአብሔር ሆይ ደስ ይለኛል። ሃሌሉያ። ጸልያለን፣ እንጸልያለን። ሃሌሉያ። እጆቻችሁን ወደ ሰማይ አምላክ ከፍ አድርጉ፣ ከፍ አድርጉ። አባቶ ይበሉት። መልካም ለማድረግ መልካም ለማድረግ መልካም ለማድረግ መልካም ለ በመጣህልኝ እውቀት ደስ ይለኛል በሉት። አዎ በሷ ደስ ይለኛል በሉት። ለሱ ባደረክለ ደስ ይለኛል። አዎ እኔ ቤት ደስታ አለ። ያደረከው ለእንተና ነው ግን አለ። የጋራ ሀዘን ልክ እንዳለው ሰው ደግሞ አዝናለው ሷ ቤት በሆነው ነገር እንድንል እግዚአብሔር በዚህ እውቀት እንዲባርከን ቤተክርስቲያን እንደሆነ እንድናስብ ውድድር የሌለበት መተባበር ያለበት መያያዝ ያለበት መፈላለግ ያለበት መጠባበቅ ያለበት ሃሌሉያ።
መልካም አድርጋለሁ መልካም አድርጋለሁ። ከዚህ በሽታ መፈታት የምትፈልጉ ለምን ትጆቻችሁን ከፍ አድርጉ። ደስ እንዲለኝ ፈልጋለሁ በሉት። በጥቂት በጥቂት አለ ብዙ ቤት ወዳጆቼ የፊት መጥቆር አለ አለ በጥቂት በጥቂት ህመም አለ በጥቂት በጥቂት ደስ ሀዘን አለ በጥቂት በጥቂት አለ ወዳጆቼ ፍታኝ በሉት። ደስታዬ ፍጹም እንዲሆን ፈልጋለሁ ፍታኝ በሉት። ደስ እንዲለኝ ፈልጋለሁ በሉት። ስትባርክ ወጣቶችን ደስ እንዲለኝ ስትባርክ ወንድና ሴት ልጆችን ደስ እንዲለኝ ፈልጋለሁ። አባቶይን ባርካለሁ ለቃየል በመጣህለት ዕውቀት ለሁላችን ስለመጣህን ባርካለሁ። ዛሬ ደስታችንን ልታበዛልን የጋራ ሰክሰስ የጋራ ድል የጋራ ህይወት እንድናስብ ስለመጣህ እንባርካለን። መልካም አድርግ እንዳልከው ቃየልን ተቆጣጠረው እንዳልከው ስሜትህን አሳባችን መልካም በጎ እንዲሆን ስለወንድሞችን እጸልያለሁ። እንደ አካል እንድናስብ እንደ ቤተ ክርስቲያን እንድናስብ ዛሬ ደስ እንዲለን ብንፈልግ ደስ ልታሰኘን የሆነ ሰውዬ ጋር አንድ ነገር አርገህ ነበር አባቶይ። እኛ ማለት ስላልጀመርን እኛ ደስታ ያልሆኑ ነገሮች አሉ። እግዚአብሔር በዚህ ዕውቀት ቤተ ክርስቲያንን እንድትባርክን እጸልያለሁ። አገልጋዮችን እንድትባርክ እጸልያለሁ። አገልጋይ ወንድና ሴት ልጆችን እንድትባርክ እጸልያለሁ። እኛ ማለት እንድንችል የኔ ጌታ እግዚአብሔር ሆይ ከዚህ ሊያወጣ የሚታክል የትኛውም እግዚአብሔር ሆይ ዕውቀት ከሕዝብ አእምሮ ላይ የታጠበ እንዲሆን እጸልያለሁ። እኛ ማለት እንድንችል እርዳን። እናመሰግንሃለን፣ እንባርካለን። በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን። መልካም ብታደርግ እቀበልሃለሁ ያለው ተባረ የምንሰራ የምንሰራ